የሚያስደስት ነገር እያየን እና እየሰማን ባለንበት ወቅት ነው እየጾምን ያለ ነው። አልሐምዱሊላህ ረብል ዓለሚን። ይህንን በደንብ ማገዝ ይኖርብናል። የበለጠ ውጤታማ እንዲሆን ማድረግ ይጠበቅብናል። ሁሉ ነገር ያለቀለት ጉዳይ አይደለም፣ ገና ጅማሮ ነው። አንድ እርምጃ ወደ በትክክለኛው አቅጣጫ አንድ እርምጃ ነው እየተራመድን ያለ ነው። ያንን እርምጃ የበለጠ እስከሚፈለገው ዓላማ ድረስ እንዲቀጥል ለማድረግ ሁላችንም የበኩላችንን ርብርብና አስተዋጽኦ ማበርከት ይኖርብናል። ከወለማዎቻችን ጎን በመቆም የቻልነውን ያህል አስተዋጽኦ ማድረግ ይጠበቅብናል። በዚህ አጋጣሚ ሁላችንም ዱዓ ልናደርግ ይገባል። እነዚህ ጥሩ ነገሮች ባሉበት ሁኔታ አንዳንድ ውስጣችንን የሚረብሹ ነገሮች መቼም ዝም እየተከሰቱ ያለበት ሁኔታ አለ። ከመስጊዶች ጋር የተያያዙ ሁኔታዎች አሉ። ከእስር ጋር የተያያዙ ሁኔታዎች አሉ። እስካሁን ድረስ አላግባብ በሆነ በሙስሊሙ ህብረተሰብ ላይ በሚፈጠር ትንኮሳ ምክንያት መልሶ ሙስሊሙ ህብረተሰብ ሰለባ እያደረጉ ያሉ ጉዳዮች አሉ። ከነዚህ መካከል በኮምቦልቻ የተፈጠረው ጉዳይ ነው። ኮምቦልቻ ላይ ተፈጠረ በተባለው የግድያ ወንጀል የሌሉበት ወንድሞቻችንም ያ ድርጊት ተፈጠረ በተባለበት ሰዓት ከመንግስት ጋር ቁጭ ብለው እዚያው ኮምቦልቻ ላይ የመንግስት ቢሮ ውስጥ ቁጭ ብለው ሲወያዩ የነበሩ ወንድሞችን ሰብስቦ እስር ቤት የታጎሩበት ሁኔታ ተፈጥሯል። ይሄ መፍትሄ ሳያገኝ ብዙ ወራቶችን አሳልፏል። ይኸው እንግዲህ አሁን 7 ወር ወይ ከዛ በላይ እስር ቤት ተቀምጠዋል ማለት ነው። እና እነዚህ ወንድሞቻችን ሀቂቀትን መርሳት የለብንም። የአጋጣሚ ነገር ሆኖ ለውጥ እየመጣ ባለበት ሰዓት እነዚህ ሰዎች ታስረው ዞሮ ብሎ የሚያያቸው ሰው ምናልባት ያልጠበቀ ተጨባጭ ሁኔታ ተፈጥሯል እና መንግስትም ቢሆን በተለይ የአማራ ክልል መንግስት ይህንን ጉዳይ ትኩረት ሊሰጠው ይገባል። እነዚህ ወንድሞች በጉዳዩ ላይ እጃቸው የሌለበት እንደሆነ አካባቢው ላይ ያሉ አስተዳደሮችን ሁሉ የሚያውቁት ነገር ነው እና በተቻለ መጠን ከእስር ቤት በአስቸኳይ የሚወጡበት ሁኔታ ቢፈለግ ለሁሉ የሚጠቅም ጉዳይ ነው የሚሆነው እና ይህንን መልዕክት ለማስተላለፍ እወዳለሁ። አላህ ሱብሓነሁ ወተዓላ ደግሞ የሚያቅተው ነገር የለምና አላህ ሱብሓነሁ ወተዓላ ፈረጁ ወንድሞቻችን እንዲያመጣላቸው ቤተሰቦቻቸውንም ትዕግስቱን አላህ ሱብሓነሁ ወተዓላ እንዲሰጠው እለምናለሁኝ። በዚህ የረመዳን ወር ተፈተው ከቤተሰቦቻቸው ጋር የሚቀላቀሉ አላህ ሱብሓነሁ ወተዓላ ያደርጋቸው። በየቦታው እየተነሱ ያሉ የተለያዩ ችግሮችን ደግሞ አላህ ሱብሓነሁ ወተዓላ ይቅርፍልን። ሀገራችን የምትረጋጋ የሰላም ሀገር አላህ ያደርጋት። ሀገራችንን ህዝቦቿ ተዋደው ተፋቅረው እርስ በርሳቸው እየተመካከሩ አንዱ የሌላውን ችግር እየሸፈነ ተቃቅፈው ተደጋግፈው የምንሄድበትን ሁኔታ አላህ ሱብሓነሁ ወተዓላ ይፍጠርልን። ይህ እየተስተዋለ ያለው ለውጥ መላው ኢትዮጵያውያን የዓለምንም ሃይማኖት ልዩነት የዓለምንም የዘር ልዩነት የሚጠቀሙበት አላህ ሱብሓነሁ ወተዓላ ያድርገው። ይህንን ተጨባጭ ሁኔታ አላህ ሱብሓነሁ ወተዓላ የበለጠ ኸይር ወደሆነ ያምጣልን። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያደርግልን። የሀገር ሰላም መሆን ለሁላችንም ወሳኝ የሆነ ነገር ነው እና በተለያዩ አጋጣሚዎች የሚፈጠሩ ነገሮች አሉ። ምናልባት ከለውጡ ጋር ተያይዞ የመጡ ናቸው ብለን እንላቸው እንችላለን። ግን እነዚህ ነገሮች ካልተስተካከሉ የቀጣይ የሀገራችን ሁኔታ ራሱ የሚያሰጋ ነው እና በዚህ ላይም ደግሞ እንደ ሙስሊም ማህበረሰብ ኢትዮጵያዊነትን በአንድነት የምንሰብክበት በህዝቦቿ መካከል መፋቀር፣ መዋደድ፣ መተጋገዝ የሚኖርበትን ሁኔታ የምናመቻች ሰዎች አላህ ያድርገን። መንግስትም እንደ መንግስት በዚህ ላይ ትኩረት አድርጎ መስራት ይጠበቅበታል። በየትኛውም ተጨባጭ ሁኔታ በኢኮኖሚም ይሁን በፖለቲካ ስርዓት ውስጥ ማለት ነው
ኢንክሉሲቭ የሆነ አካታች የሆነ ሁሉንም ተጠቃሚ የሚያደርግ ስርዓት መዘርጋት በጣም ወሳኝ ነው። በየትኛውም ዘርፍ፣ በማህበራዊም ዘርፍ ይሁን፣ በኢኮኖሚውም ዘርፍ ይሁን፣ በፖለቲካውም ዘርፍ ይሁን፣ ኢትዮጵያ ውስጥ የሚኖሩ ኢትዮጵያውያኖች ሁሉ የእኩል ተጠቃሚነት መብት አላቸው። ያንን መብት ባከበረ መልኩ የሚቀረጹ ፖሊሲዎች፣ ያንን መብት ባከበረ መልኩ የሚደረጉ እያንዳንዱ እንቅስቃሴዎች ለሀገር ከመጥቀማቸውን ባሻገር በዋናነት የሚጠቅመው ራሱ ይሄንን ነገር የሚተገብረው መንግስት፣ እንዲህ አይነት ነገሮችን የሚያሰርጽ መንግስት ህዝብ ያቅፈዋል፣ ህዝብ ይወደዋል፣ ህዝብ በዘላቂው ለረጅም ጊዜ ቢሆን አብሮ ከሱ ጋር ለመሄድ ከጎኑ ለመሰለፍ ዝግጁ ይሆናል። ከዚህ ተቃራኒ በተለያዩ አጋጣሚዎች የሚፈጠሩ ነገሮች ደግሞ ካሉ በመንግስትና በህዝብ መካከል ቅራኔዎች ይፈጠራሉ። እነዚያ ቅራኔዎች ደግሞ በመጀመሪያ ደረጃ ከፍተኛ የሆነ ጉዳት የሚያደርሱ ሀገር ላይ ነው። ከዚያ በኋላ ቀጥሎም ደግሞ ያልተረጋጋ መንግስት እንዲፈጠር የሚያደርጉበት ሁኔታ ነው የሚኖረው እና ይህንንም ማሰብ ይጠይቃል የሚለው ማስተላለፍ ነው። አላህ ስብሓነሁ ወተዓላ ረመዳናችንን የምንጠቀምበት ሰዎች አላህ ያደርገን። ጾማችንን አላህ ስብሓነሁ ወተዓላ ይቀበለን። ሰላታችንን አላህ ስብሓነሁ ወተዓላ ይቀበለን። በዱንያ ላይ የምናደርጋቸው ጥረቶችና እንቅስቃሴዎች ሁሉ ነገ ከጀሃነም ርቀን ጀነት የምንገባበት አላህ ያደርገን። سبحان ربك رب العزة عما يصفون وسلام على المرسلين الحمد لله رب العالمين السلام عليكم ورحمة الله وبركاته